የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች፣ የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎች ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በዚህ የመረጃ ጥንቅር በሩሲያ ዩክሬን ጦርነት 610ኛ ቀኑ እሰሙ ዋና ዋና ክስተቶችን የምትሰሙ ይሆናል። የጋዛ ጦርነት ለሩሲያ ጠቅሟል። ምዕራባውያን ዩክሬንን ረስተዋል። የሩሲያ ወታደሮች ግስጋሴ ላይ ናቸው ተብሏል። ሩሲያ የእስራኤል ሐማስ ጦርነት ከተጀመረ በኋላ በዩክሬን ላይ በአየር፣ በምድር፣ በባህር ጥቃቷን በእጥፍ ጨምራ ከፍተኛ ድሎችን እያገኘች መሆኑ ተገልጿል። የሞስኮ ኃይሎች በተለያዩ ግንባሮች ቁልፍ ስፍራዎችን ተቆጣጥረዋል። ምዕራባውያን ለዩክሬን የሚሰጡትን ድጋፍ እየቀነሱ መምጣታቸው አሳሳቢ መሆኑን የጣሊያን ጠቅላይ ሚኒስትር ተናግረዋል። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ በምስራቅ ዩክሬን የጦር ግንባር አቅራቢያ የሚገኘውን ኮማንድ ፖስት ጎብኝተዋል። የጦር መሳሪያ አምራቾች በዚህ ዓመት ከፍተኛ ትርፍ ማግኘታቸው ተገልጿል። አሜሪካና ሌሎች ምዕራባውያን ሀገራት ወደ ዩክሬን የላኩትን የጦር መሳሪያዎች ጉድለት ሲሞሉ የጦር መሳሪያ ሰሪዎች ከገበያው ከሚጠበቀው በላይ ትርፍ እያስመዘገቡ ነው ተብሏል። የአሜሪካው ጄኔራል ዳይናሚክስ የሶስተኛ ሩብ ዓመት ትርፉ ወደ 836 ሚሊዮን ዶላር ከፍ ብሏል። ዜሌንስኪ ዛሬ ባሳለፉት መልእክት ሩሲያ የኒውክሌር ኃይል ማመንጫ ጣቢያ ላይ ያነጣጠረ ጥቃት መሰንዘሯን ገልጸዋል። የዩክሬን ደቡባዊ ኬርሰን ክልል ገዥ ኦሌክሳንደር ፕሮክዲን በራሽላቭ ከተማ በሚገኝ የመኖሪያ አካባቢ ላይ የሩሲያ ቦምብ ወድቆ አንድ ሰው መሞቱን ገልጸዋል። የሩሲያ ጦር በሰጠው መግለጫ ደግሞ የአየር መከላከያ ኃይሉ በዩክሬን የተተኮሱ ሁለት የረዥም ርቀት አሜሪካ ሰራሽ ኤቲኤሲኤም ሚሳይሎችን ማውደሙን ገልጿል። የሩሲያ የላይኛው ምክር ቤት የሕግ አውጪዎች አጠቃላይ የኒውክሌር ሙከራ ክልከላ ስምምነት የሚሽረውን ረቂቅ በአንድ ድምፅ አጽድቀዋል። የዩክሬን የመከላከያ ኢንዱስትሪን የሚቆጣጠሩት ሚኒስትር ኦሌክሳንደር ካሚሽን ሀገሪቱ በየወሩ በአስር ሺዎች የሚቆጠሩ ድሮኖችን ለማምረት አቅዳለች ብለዋል። ክሬምሊን ሩሲያ በየብስ በባህርና በአየር ከፍተኛ የአጸፋዊ የኒውክሌር ጥቃትን የመምታት አቅሟን በሳካ ሁኔታ ሞክራለች ብለዋል። የዩክሬን ደቡባዊ ኃይል ቡድኖች ቃል አቀባይ ኦሌክሳንደር ሹቱፑን በሰጡት መግለጫ የሩሲያ ኃይሎች እየደረሰባቸው ያለው ኪሳራ እየጨመረ ቢመጣ ምስራቃዊ የዩክሬን አቭዲቭካን ለመያዝ የሞሽረት ትግል ላይ ናቸው ብለዋል። የሩሲያ ኃይሎች ወደፊት እየገፉ ነው በማለትም ተናግረዋል። የዩክሬን ጦር ቃል አቀባይ ለብሔራዊ ቴሌቪዥን እንደተናገሩት የሩሲያ እግረኛ ወታደሮች በአየር ኃይል ጀቶች እየተደገፉ በአቭዲቭካ በዩክሬን ኃይሎች ላይ ከፍተኛ ጥቃት እየሰነዘሩ ይገኛል። አክለውም ባለፉት 6 ቀናት ሩሲያ ከባድ ኪሳራ ደርሶባታል ብለዋል። 2500 ወታደሮች እንደሞቱባትና እንደቆስሉባት ገልጸዋል። በዝርዝር ወደምንመለከታቸው መረጃዎች ስናልፍ የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ በምስራቅ ዩክሬን ጦር ግንባር አቅራቢያ የሚገኘውን ኮማንድ ፖስት ጎብኝተዋል። በአካባቢው ያለው ጦርነት እየተባባሰ መሄዱን አልጄዚራ ዘግቧል። የሩሲያ መከላከያ ሚኒስትር የሾይጉ ጉብኝት ቪዲዮ በማህበራዊ ሚዲያ ላይ አውጥተዋል። ለክረምቱ ወቅት ስለሚደረገው የጦርነት ዝግጅትና ስለ ድሮን ኦፕሬተሮች ስልጠና ገለጻ ተደርጎላቸዋል። ሩሲያ እስራኤል ሐማስ ጦርነት ከተጀመረ በኋላ አጋጣሚውን ተጠቅማ ከባድ ጥቃት በዩክሬን ላይ በመሰንዘር ላይ መሆኗም ተገልጿል። ለኬብ መሳሪያ ሲያቀብሉ የነበሩት ምዕራባውያን ፊታቸው ወደ ቴል አቪቭ አዙረዋል። በሌላ በኩል የዩክሬን ፕሬዝደንት ቮልዲሚር ዜሌንስኪ ዛሬ ባስተላለፉት መልእክት የሩሲያ ሰው አልባ አውሮፕላኖች በምዕራባዊ ክሚሌኒትስኪ ክልል ላይ ያነጣጠረ ጥቃት ሰንዝረዋል ብለዋል። የሩሲያ የአየር ጥቃት በአካባቢው በሚገኘው የኒውክሌር ኃይል ማመንጫ ጣቢያ ላይ ያነጣጠረ ሊሆን ይችላል በማለትም ተናግረዋል። ጥቃቱ በፋብሪካው ላይ
መስኮቶችን ሰባብሮ 20 ሰዎችን አቁስሏል። የዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ የተባበሩት መንግስታት የኒውክሌር ተቆጣጣሪ እንደገለጸው በድሮን ጥቃቱ ምክንያት የተነሳው ፍንዳታ የፋብሪካውን ስራና ከአውታር መረቡ ጋር ያለውን ግንኙነት አይጎዳውም። ዜሌንስኪ አክለውም ሩሲያ በክረምቱ ወቅት የዩክሬን ብሔራዊ የኃይል መረቧን ለማዳከም የአየር ዘመቻ ከጀመረች ዩክሬን ወደኋላ እንደምትመለስ በመግለጽ አስጠንቅቀዋል። ባለፈው ዓመት ሩሲያ የኃይል ማመንጫዎችን ካጠቃች በኋላ በሚሊዮን የሚቆጠሩ ዩክሬናውያን ከዜሮ በታች ባለው የሙቀት መጠን ከፍተኛ የኃይል መቆራረጥ ገጥሟቸዋል። ዜሌንስኪ ባሳለፉት መልእክት አሸባሪዎቹ የኢነርጂ መሰረተ ልማትን ለመምታት ይዘጋጁ ነው ብለዋል። በዚህ ዓመት ራሳችን መከላከል ብቻ ሳይሆን ምላሽ እንሰጣለን ሲሉም ዜሌንስኪ በቴሌግራም የመልእክት መላላኪያ መተግበሪያ ላይ ጽፈዋል። በሌላ መረጃ የዩክሬን ደቡባዊ ኬርሰን ክልል ገዥ ኦሌክሳንደር ፕሮኩዲን በራሽላቭ ከተማ በሚገኝ የመኖሪያ አካባቢ ላይ የሩሲያ ቦምብ ወድቆ አንድ ሰው መሞቱን ተናግረዋል። ባለፉት 4 ሰዓታት ውስጥ የሩሲያ ጦር በኬርሰን ክልል 35 የአየር ላይ ጥቃት መፈጸሙንም ባለስልጣኑ ገልጸዋል። በተመሳሳይ መረጃ የሩሲያ ጦር በሰጠው መግለጫ የአየር መከላከያ ኃይሉ በዩክሬን የተተኮሰ ሁለት የረዥም ርቀት አሜሪካ ሰራሽ ATACM ሚሳይሎች ማውደሙን ገልጿል። ተጨማሪ ዝርዝር መረጃዎችን አልሰጠም ሲል አልጀዚራ ዘግቧል። የሩሲያ ጸጥታው ምክር ቤት ምክትል ሊቀመንበርና የቀድሞ ፕሬዝዳንት ዲሚትሪ ሜድቬዴቭ እንደተናገሩት የሩሲያ ጦር ኃይሎች በዚህ ዓመት 385,000 ሰዎችን ቀጥረዋል። ሰራዊቱ ሰዎች እንዲመዘገቡ ለማሳመን ከፍተኛ ደሞዝና የበጎ አድራጎት ፕሮግራሞቹን አቅርበዋል ብለዋል። ሜድቬዴቭ ከአንድ 600 በላይ ሰዎች በየቀኑ ከታጠቁ ኃይሎች ጋር ውል ይፈራረማሉ ብለዋል። ይህ በእንዲህ እንዳለ የሩሲያ ላይኛው ምክር ቤት የህግ አውጪዎች አጠቃላይ የኒውክሌር ሙከራ ክልከላ ስምምነት የሚሽረውን ረቂቅ በአንድ ድምፅ አጽድቀዋል። ህጉ አሁን ተግባራዊ እንዲሆን የፕሬዝዳንት ቭላድሚር ፑቲን ፍርማ ብቻ ያስፈልገዋል ሲል አልጀዚራ ዘግቧል። በሌላ መረጃ ምዕራባውያን ለዩክሬን የሚሰጡት ድጋፍ እየቀነሰ መምጣቱ ተገልጿል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ከአውሮፓ ህብረት መሪዎች ስብሰባ ፊት እንደተናገሩት አውሮፓ ለዩክሬን ያለውን ድጋፍ በማዳከም ስህተት መስራት የለበትም ብለዋል። በብራስልስ የሚካሄደው ስብሰባ በጥቅም 7 የእስራኤል ሐማስ ጦርነት ከተጀመረ በኋላ የአውሮፓ ህብረት 27 ብሔራዊ መሪዎች በአካል ተገናኝተው ሲወያዩ የመጀመሪያው ነው ተብሏል። ይህ በእንዲህ እንዳለ ክሬምሊን ሩሲያ በየብስ በባህርና በአየር ከፍተኛ የአጸፋዊ የኒውክሌር ጥቃትን የመምታት አቅሟን በሳካ ሁኔታ ሞክራለች ብለዋል። ልምዱ ከመሬት ሲሎ ከኒውክሌር ሰርጓጅ መርከብና ከረጅም ርቀት ቦምብ አውሮፕላኖች የሚሳይል ሙከራን ያካተተ ነበር ብለዋል። በስልጠና ወቅት ተግባራዊ የሆኑ የባላስቲክና የክሩዝ ሚሳይሎች ጅምር ተካሂደዋል ሲል ክሬምሊን በኒውክሌር ልምዶች ላይ በሰጠው መግለጫ ገልጸዋል። በሌላ በኩል የዩክሬን የመከላከያ ኢንዱስትሪን የሚቆጣጠሩት ሚኒስትር ኦሌክሳንድር ካሚሺን በስቶክሆልም በተካሄደው የኔቶ መድረክ እንደተናገሩት ሀገሪቱ በየወሩ በአስር ሺዎች የሚቆጠሩ ድሮኖችን ለማምረት አቅዳለች። አሁን ያሉትን ሰው አልባ አውሮፕላኖች ይፋ ባያደርጉም ቁጥሩን በወር በሺህ የሚቆጠር አድርገውታል። ዩክሬን ከቅርብ ጊዜ አንስቶ በሩሲያ ግዛቶች ላይ ያነጣጠረ የድሮን ጥቃት እየሰነዘረች ትገኛለች። ጥቃት የምሰነዝርባቸው ድሮኖችም በአብዛኛው በሀገሪቱ የተሰሩ ናቸው ተብሏል። በሌላ በኩል የጦር መሳሪያ አምራቾች ከፍተኛ ትርፍ እያጋበሱ መሆናቸው ተገልጿል። አሜሪካና ሌሎች ምዕራባውያን ሀገራት ወደ ዩክሬን የላኩትን የጦር መሳሪያ ጉድለት ሲሞሉ የጦር መሳሪያ ሰሪዎች ከገበያው ከሚጠበቀው በላይ ትርፍ እያስመዘገቡ ነው ተብሏል። መቀመጫውን ቨርጂኒያ ያደረገው ጀነራል ዳይናሚክስ የሶስተኛ ሩብ ዓመት ትርፉ 836 ሚሊዮን ዶላር ከፍ ብሏል። ትርፉ የተገኘው በብዛት በመድፍና በታጠቁ ተሽከርካሪዎች ፍላጎት መጨመር መሆኑ ተገልጿል። መቀመጫውን ካሊፎርኒያ ያደረገው ቴሊ ዲን የተሰኘ ሰው አልባ አውሮፕላን አምራች ኩባንያ የሶስተኛ ሩብ ዓመት ገቢው ደግሞ 198.6 ሚሊዮን ደርሷል። በጀርመን የራይን ሚታል የጥይትና የጦር መሳሪያ ሽያጭ የሶስተኛ ሩብ ዓመት ትርፍ ወደ 191 ሚሊዮን ዩሮ ወይንም
ወደ 201.89 ሚሊዮን ዶላር ከፍ ይላል ተብሎ ይጠበቃል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።